በአባታችን ዘንድ የነበረው ህይወት ወይ ማንነት በማን ይኖር በልጆቹ ምን ያለ እንዲኖር በላይ የነበረው ነገር በሰም እንደሱ አይነት መልካቸው በምድር ላይ ምንም ያለው የሚያንጸባርቁ የሚኖሩ የሱ አይነት ማንነት የሚያንጸባርቁ እሱ የነበረው ህይወት በምድር ላይ የሚያሳዩ ልጆች እንዲኖሩ ለዚህ ህይወት እናላቸው ፈጠራቸው። ስለዚህ ዛሬ አንተና እኔ ያለን ህይወት በምድር ላይ የምናያቸው የምንመለከታቸው ምድራዊ ዓለም ላይ የተካፈልናቸው የሰው ህይወት ብቻ እንደተመለከቱ አሁን አይምሯችን እንዲከፈት ፈልጋለሁ። የኔ ህይወት የእግዚአብሔር አይነት ህይወት ነው። ይህ ኔቸር የማነት አይደለም። ይህ ህይወት እንዳለባችሁ ማየትና ማወቅ ስትጀምሩ ከዛ ከተቀበላችሁ ካላችሁ ህይወት መኖር ጀምራላችሁ። አንዱ ነገር ሰዎች ራሳቸውን የሚመለከቱት ምድር ላይ ካላቸው የህይወት ስታንዳርድ ብቻ ነው። ከዚህ ህይወት ልክ ያለፈ ማንነት የላቸው። አንተና እኔ ምንም ከስጋ በጎዳችን ብንወለድም ነገር ግን ከስጋና ከደም አልተፈጠርንም። ዮሐንስ ወንጌል አሳያችሁ ማለት በደም ነው ማለት አሁን ዘሮቻችሁ በደም ተል መንፈሳዊ ትምህርት ማለት ነው። የኔ ህይወት እግዚአብሔር ህይወት ነው ብሎ ማስተማር እስካሁን ድረስ ይሄንን ህይወት ማኒፌስት ማድረግ ያቃተን አለን ብለን እናሰውኛ ራስን ምንድነው እናሰው ማለት ከምድር ብቻ ያለፈ አይደለም ማለት ሁሉን ነገር ነው በ70ና በ60 አመት ባለ የህይወት ሐሳብ ነው ማለት ስለዚህ የዘላለም ማይንድ ተብሎ ይገባቻል ማለት አይሮቻችን ይብራስ ፈልጋል ፕሬዝ ጋድ እሺ ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 10 ጀምራለሁ ክፍል እሺ ወደ ራሱ ወገኖች መጣ የገዛው ወገኖቹን አልተቀበሉትም ለተቀበሉት በስሙ ላመኑት ሁሉ ግን የእግዚአብሔር ልጅ የመሆን መብት ምንድነው እነዚህ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ምንድነው አዎ ከደም ወይም ከስጋ ፍቃድ ምንድነው ከደም ወይም ከስጋ ፍቃድ ያልተወለደ አካል አለ ማለት ከምን ከደም ወይም ከስጋ ያ እነዚህ ተብሎ የተባለው አንተን የሚያወራው እነዚህ አንተን ነው ማለት እነዚህ ተብሎ የተጠራው ማንነት መንፈስ ይባላል ማለት ከደም ወይም ደግሞ ከስጋ ፍቃድ ምንድነው አልተወለደም አዎ ከማን ተወለደን ከእግዚአብሔር ተወለደ ፕሬዝ ጋድ ደስ ይላል ከእግዚአብሔር የተወለደ ከተባለ ከእግዚአብሔር ከተወለደ ደግሞ የእግዚአብሔር ዘር በሱ ምን ያደርጋል ይኖራል አይደል ወይም ደግሞ የእግዚአብሔር ህይወት ማን ተወለደ አለ ህይወት ባይኖረን መወለድም አያስፈልገን ነገር ግን እግዚአብሔር ሕያው አምላክ ነው የሚሰራና የሚንቀሳቀስ ነው ፍቅር ያ ሁሉ ነገር ማድረግ የሚችለው በሰም አይነት እግዚአብሔር ያለውን ህይወት ማንጸባረቅ የሚችሉ ከእግዚአብሔር የተወለዱ ልጆች በመተላለፍ ስለዚህ የእግዚአብሔር አንዱኛው በምድር ላይ ልጅ ወጣ ታዲያ የሱን ህይወት ምን ማድረግ ነው ማለት መስጠት ስለዚህ እግዚአብሔር በምድር ላይ አላችሁ ብሎ የሚያስበው እሱ ያለውን ህይወት ስላላችሁ ስለዚህ ከተጣጣቸው ተዋዱ ነገር ትልቁ ነገር ምንድነው በፊዚካል ነው ማለት ከእናንተ ተቀበሉት ምንድነው ላይፍ ህይወት ባይኖራቸው ያላቸው ሀብት ያላቸው ነገር ሁሉ ምንም ማለት ነው እዚህ መጀመሪያ ትልቁ ልጆች ፊዚካል ልጆቻችን ማከኛ ሊካፈሉት ምንድነው ማለት ነው ላይፍ የስጋ ህይወት ነው የመጀመሪያው እግዚአብሔር አንተና እኔ ኮንሽታችን አይምሯችን እንዲነቃ ሊከፈለው ምንድነው የተቀበልነው የሱን ምንድነው ህይወት ነው ፕሬዝ ዘ ሎርድ ስለዚህ ከስጋና ከደም አልተወለደ ይላል ማለት ነው። እዚህ ሰው ይሄንን ህይወት ይሄንን ማንነት ከእግዚአብሔር ተቀብሏል ማለት ነው። ፕሬዝ ጋድ። ስለዚህ ሰዎች የመጀመሪያ የልባቸው ሐሳብ የውስጣቸው ሐሳብ ግን ራሳቸውን የሚመለከቱት በምንድን ነው ማለት ነው? ፊዚካል ሌቭል ነው ማለት ነው። በአንደኛ ጴጥሮስ ላይ ታሳያችሁ ከፊዚካል አባቶቻችን የተካፈል ነው ምንድን ነው ማለት ነው? ናቹራል ወይም ነው የስጋ ምንድን ነው? የደም ህይወት ነው። አዳምን ብዛ ተባዛ ብሉት የተጻፈው ምንድነው የሚበዛው ማለት ነው አዳም የሚያከፍለው ምንድነው ማለት ነው ምንድነው ፊዚካል አካል የሚያበዛው ማለት ነው ሰው ግን የተፈጠረው በምንድነው ማለት ነው በመልኬ አይደል በአምሳላችን ይሁን ብሎ በተፈጠረው በዚህ ቃል ነው ማለት ነው ፕሬዝ ጋድ ስለዚህ የኔ እናንተ መጀመሪያው ያለን ውስጣችን ያለው ህይወት የማን ህይወት ነው ማለት ነው የእግዚአብሔር ህይወት ስለዚህ ከዛ አሁን የእግዚአብሔር ህይወት በኔ ዘንድ አለ ብላችሁ ካሰባችሁ እግዚአብሔር ውስጥ ያለው ማንኛውም ኤሌመንት ማንኛውም አቅም ማንኛውም ፖቴንሻል በልጆች ውስጥ አለ ማለት ነው። ያ ህይወት ያዘርኛ ነው። አባታችን ሁሉ ነገር መስፈን የምንኖርበት የምንችለው አቅም ይችላል ማለት ነው። ከትምህርት አይደለም ከጸሎት አይደለም
كمانه نو سو ان اكزابيل نورو كمانه نو كاكزابيل يوت مسلاله سر تكافل من تكا ثلاث اكزابيل مسكن بمن الله يمجمرا يسوع سكت كيوت مجمرا برسل يمجمرا سكت مدر لو جاونا سنغلا قالو جابر نمبر نام نمبر تشم بيار يوت منما يسو ران اتشي يوت مسن نمبر شتبال አያቱ እግዚአብሔር ያዘል ሊሰጠን የመጀመረው ለሰው ብርለም እንደውም ዘፈጠ ተራፍለ ህይወትን የሚሰጥ ዛፍ ማለት መጀመረ አቆመ ስለዚህ እግዚአብሔር ተስፋ ለምን እንደማደረው ለሰው ምን እንደማደረው ህይወት ነው እዚ እግዚአብሔር ላንተ እንድትሆን ይፈልገው ምን ነው ህይወትን የሚሰጥ ዛፍ ያስቆማት ስለዚህ ላንተና ለኔ የሱ አይነት ማንነት መኖር የምንችልበትን የምናበዛበትን የምንከተለበትን ያንኑ አይነት ህይወት የምንጨምርበትን ኖሌጅና ዘመን ያስቀምጠን ማለት ماذا سلازي عندنا بيتوس مناف عن قطر ساسوات لي اندازي دار ماتر باي بالله السكال قدمو كقدمو عباتو تشاكو كورا ساكوز كنتو كونا هيوات من رينا كنتو كونا من رينا هيوات وي نيچر يتواد جاكوز كم دنو بميت افعان اگر ببر وي بورك ناونا تاقال لاكو يالنا دار ماتر سلازي اكزيابي عبات يمجم مليا براسو ودزين يوم بالله يمتاو سواج ራሳቸውን እኔ ብሎ ከሚጠሩበት ከምድር አባት ከምድር ፊዚካል አባት ወይ ደግሞ ከዚህኛው ዘር ከንቱ ሆኖ ህይወት ይባላል ወደ መንፈሳዊ ህይወት ወደ ስፒሪቹዋል ላይፍ ኮንሺየስ ምን እንዲያደርጉ ማለት ነው እንዲመጡ ነው ይፈልገው ማለት ነው ስለዚህ እንግዲህ ጌታ ኢየሱስ ክርስቶስ የመጀመሪያ በዚህ ምድር ላይ ሲኖር ከአባቱና ከእናቱ ከወረሰው ህይወት በላይ ሌላ ላይፍ እንዳለ ኮንሺየስውን ወይ ደግሞ ነቅቶ አባቴ ብሎ የጠራ የመጀመሪያ ሰው በምድር ላይ ማን ነው ማለት ነው ኢየሱስ ብቻ ምክንያቱም ሰዎች ሁሉ ሰው ብሎ የሚጠራው አባት ከምድር አባት በላይ ሌላ ላይፍ አለ ብሎ አባት ብሎ ከጠራ ኔቸር እንዳላቀን ከባድ ነው ማለት ከሱ ከተወለደ ይሄ ህይወት እንዳለው ካሰቡ ዲንጀረስ ፓወርፉል ነገር ነው ማለት ስለዚህ ነው እንግዲህ ኢየሱስ ክርስቶስ በመጀመሪያ በምድር ላይ ተወልዶ በጣም ስፒሪት ኮንሺየስ እንደነበረ በታቆት ወንም ደሞ አዳም የመጀመሪያ ነበር ህይወት የለውን እናቁናቀው በምድር ላይ መጣ በ12 አመቱ 3 ቀን ተለይቷቸው ሲመጣ ማርያምና ዮሴፍ መጣው ምን ነው እኔና አባቴ ስንፈልግ የት ነበር ሲሉት በአባቴ ቤት ምንድነው መኖር ምንድነው ባለ አባቴ ቢዝነስ መኖር አይገባኝ ብሎ ሲናገር ይለተሱ ምንድነው የሚያስ ፈራ አስደንጋጭ ለምን እነሱ ራሱ ለዚህ መገለጥ ያው ነው ሰዎች አይደም ምንድነው የሚለው ምክንያቱም እኔና አባት ብለው ትልቁ የነሱ ምንጭ ሆነ ያሰጠ ነሱ ማለት ነው። እሱ ግን በመንፈስ የነቃ ስለሆነ ሌላ አባት እንዳለው ኢላይትር ነበር ማለት ነው። አሁንም አንተ ዛሬ በመንፈስህ ማለት ነው የሰማይ አባት ይሄን መከረ ይሄን ይወት ነው እግዚአብሔር በምን ላይ በኮንፊደንስ አባት ይብለ መጥራት የምንችልበት የድፍረትና ማንነት እንዲገለጥልን የመጣው ማለት ነው። ኢየሱስ የሚያሳውቀው ለዚህ ነው። ስለዚህ ነው እንግዲህ መጀመሪያ አዳም በምድር ላይ ሆኖ ይሄን ይወት በሳይኖ ቀራብሩ ለሚያስፈልገው ነገሮች ሁሉ አንድ አይነት ነገር እንዳለው ራሱ የሚያስተምረው ከማን ጋር ነበር ማለት ነው ከእግዚአብሔር ጋር ማለት ነው ሁሉም ነገር ምንጭ እንዳለው ስለሚያስብ ስለእግዚአብሔር ብቻ ሊናገራቸው ለምን ከሱ ከተቀበለ የሱ አይነት ህይወት ሊኖር እንደሚችል የሚያያወቀ ቶስስ ኬሚው ድረስ በነበረበት ዘመን ላይ ያለውን ህይወት እንጂ አደረገው የመጀመሪያው ሰው ነበር ማለት ነው ስለዚህ ያንን ህይወትና ያንን ማንነት አባብሎ ከእግዚአብሔር ጋር ያለውን አንድነት ልክ እንደ ልጅ ወክ ማለት ነው ኢየሱስ በነበረበት ስልጣንና አቅም ልክ ክብር ልክ ሙቪ የሚያደርግ ያንን ስልጣን ቀድሞ ማንንም ስላላየው ስላልተመለከተው ይሄንን ህይወት ወደ ትውልዱ ሊተላለፍ አልቻለም ምክንያቱም አዳም ይሄንን ህይወት ወይም ይሄንን ኮንፊደንስ ኢን ኖሌጅ አጥቶ መብዛት ስለጀመረ ሰው ልጅ ሁሉ አባ ብለው የሚጠሩት ምንድነው ማለት ነው ፊዚካል ምንድነው አባት ነው ለምንድነው ሰዎች የተቀበሉትን ህይወት ደግሞ የበለጠ የሚያበዙበት የእሱ የሆነ ምንድነው ቃል ያስፈልጋቸዋል ስለዚህ ከእግዚአብሔር መለየት ማለት ሰዎች ከመገለጥ ዕውቀት ሌቭል ወርደው ከእግዚአብሔር ድምጽ ወጥተው በሚያውቁትና በሚሰሙት ናቹራል በሆነው ሌቭል መኖር ሲጀምሩ ከዛ መረጃቸው ወይም ህይወታቸውን ያጣበቁት ከምን ጋር ነው ማለት ነው አለኝ ከሚሉት ፊዚካል ነገር ጋር ብቻ ይሆናል ማለት ነው ለምን ዕውቀታቸው ከመንፈሳዊ መገለጥ ከእግዚአብሔር ቃል ሲርቅ ሌላ ህይወት አለው ብሎ ማየትም መገንዘብም እንደነው አይችል አያውቁም ማለት ነው ስለዚህ የመጀመሪያ የሰው ልጆች ህይወት የእግዚአብሔር ልጅ ኢየሱስ ሲኖርበት የነበረው ህይወት ነው ስለ ሁሉ ነገር ኢየሱስ ስትሬንጅ ሆነባቸው
በሚኖርበት ሌላ ማጂክ ነው አለማተው ሶርሱና ምንጩ የሱ ኮንፊደንስ የሱ ማንነት ከዚህኛው ዓለም ልቅ ምን ነው የወጣ ነበር ማለት አባቴ አውቀዋለሁ ያለ በሌላ ዳይሜንሽን ነበር ምን ማለት ወክ የሚያደርገው ይህ ምንድነው ማለት በትክክለኛው የሱ ህይወት በምድር ላይ የሰው ልጆች የነበራቸው ያንን የክብርና እግዚአብሔር አሰበው ነው በምድር ላይ ሰው ልጆች መኖር እንዲችሉ እንደ ምሳሌ እንደ መረጃ ያሳየን ዘንድ የመጣ ፐርፌክት ሰው ማን ማለት ኢየሱስ ነው ማለት ሁለተኛው አዳም ነበር የመጀመሪያው አዳም ነበር ለሰው ይሄንን ክብር ምን ማረጋበት ማሳየት የነበረበት ግን ያንን ክብር ምን ነው አላሳየ ወደቀ በኋላ ሰው ልጆች ሁሉ ከፊዚካል ሌቭል ወይንም ከቀደም ጴጥሮስ እንደነበረው ከንቱ የሆነ ህይወት ብቻ አሳያቸው ማለት ስለዚህ ሰዎች ከዚህ በኋላ ህይወትም አለ ብለው ማየት የማይችሉት አሸጋሪ ሆነው ወይ ደግሞ ልባድ እንደናወራ ማለት የእውነትን ቃልን ወይ የእግዚአብሔር ህይወት ወይ ደግሞ የእግዚአብሔር መሪ እግዚአብሔር ቃል እነሱ ስላላደረገው ስላልመጣ ነው ውስጣቸው ያለውን ይሄንን እውነት ስላልተገነዘቡ ማለት ለዚህ ነው ሰነፎች ወይ የእግዚአብሔር እውነት የሌለባቸው በልባቸው እግዚአብሔርን ነው የሌለው ልቦናቸው ጨልሟል የተባለ ልቦናቸው ስለጨለመው ከዚህ ህይወት ምን አረጉ ተለዩ ስለዚህ እንግዲህ ሰው ልጆች የመጀመሪያ በምድር ላይ ሲወድቁ ከተሰጣቸው ህይወት ነው የምን ያረጉ ማለት ነው የወደቁት ማለት ኤፌሶን ላይ 3:17 ላይ እንደው የዚህ ዓለም ሰዎች ከመጀመሪያ ተለዩበት የት ነው ማለት ስለዚህ አዳም መጀመሪያው ምንድነው ማለት ይሄን ኔቸር ነው ማለት አባቱ የተጠውን ኔቸር ነው ማለት ስለዚህ ይሄን ነግራቸዋለሁ በጌታ ማደራላለሁ በአስተሳሰባቸው ከንቱነት እንደሚኖሩ እንደአዛብት ማለት አይገባም እነሱ ከልባቸው ምን እንደነሳ ስለማያስተውሉ ልቦናቸው ጨልሟል ከእግዚአብሔር ምን ነው ህይወት ምን አርጓል አው እግዚአብሔር ከሰጣቸው ሃያር ሆኖ ህይወት ምን አርጓል ማለት ስለይተዋል ስለዚህ የመጀመሪያው አዳም የተለየው ምንድነው ማለት ነው እግዚአብሔር ማለት አባቱ ማለት አባቱ ቤት ነው የት ቦታ ላይ ታጨው ካባቱ ፍቅር አባቱ ከቦታ ሸውዶት ሌላ ዓለም ቦታ ሸውዶው ለምን ነው አባቱ የሚኖረውን ህይወት እንዳይልቡ ምን ነው ጨለም ይሄን ህይወት ነው ዘለቀ አሁን ከዛ በዮሐንስ ወንጌል ህይወት ምን አረጋል ህይወት ምን አረጋል እግዚአብሔር የመጀመሪያ ላንተ አሰለባስ የበሽታ አሁን ለዚህ ሰዎች ነው የመጀመሪያው ኦሪጅናል እግዚአብሔር ለሰው ያለው ህይወት ስለማው በሽታ የህይወት አንድ ክፍል ነው ጭንቀት አንድ ህይወት ክፍል ሰው ሲኖር በዚህ ምን ይላል ይው እግዚአብሔር ያላሳያችሁን ህይወት ከማናታችሁ ማለት ካብ ከከንቱ ከምድር ላይ ከሚኖር ለኛ የህይወት ስታንዳርድ ምንጭ ካሉ ሰዎች ስላየን ነው የተካፈል ነው ማለት አሁን ኢየሱስን ተመልከቱ ተባለው ህይወት ተገለጠ ተባለው ያንን ፐርፌክት ህይወት አይተን ያለ ጭንቀት እንድትኖር ያለ በሽታ እንዳትኖር ያለ በጥላቻ እንዳትኖር ይው ሰው ያየውን ነው ምንም ያደርገው ኢሚቴት የሚያደርገው የሚወሰው ያላየውን ሊመጣ አይችልም በምድር ላይ የምታዩቸው ክፉ ክስተቶች ሁሉ ሰው ራሱን ማስተያየት ከማይገባው ህይወት ጋር መስላለ ነው ማለት ስላስተያየና ስለተካፈለ ነው ማለት የእናትና የአባትም ትልቁ ፐርፐዝና አላማ አንተን ወልጄ የኔ ልጅ ነው ብዬ በኔ መልክ እንዳሳድጓል ነው የእናትና አባት ዋናው አላማ መንፈስ የሆኑ ልጆችን ወደ እግዚአብሔር ህይወት ምን ማድረግ ነው መመለስ እኛ እናት በባልና ሚስት ወይም ውስጥ ታርጌታችንን ፈጸም የሚባለው መንፈስ የሆኑ ልጆችን ለእግዚአብሔር ምን ስናደርግ ነው ማለት ነው ስንሰጥ ነው ማለት ለምን እግዚአብሔር አንድ ለምን አደረጋችሁ ፈራ እግዚአብሔር ያለው ዘር ያንን ዘር ካንተ በልን ነው የታመንከው ካንተ ጋር የሚቆየው አባ እማ ብሎ የሚጠራ ከወተት በላይ ምን ታጠጣው ነው ማለት ቃል ምትጠራ ከዛ አንተ አባ ብሎ ምጠራ በምድር ላይ ልክ እንደዚህ ባሰሎት አመጡ አባ ብሎ እግዚአብሔር መጥራት መታም አለም ይሄንን ካልጠራ ትክክል የህይወት መሰረት ነው ያለው ማለት ስለዚህ የመጀመሪያው ሰዎች በዚህ አዳም ባይወድቅ ኤ ላይፍ ኖረው ምንድነው ያለው ልክ አሁንኛ አያቶቻችንን በዝም ብለን ስናራት ያያል ዘሮቻችን ላይ ኢምፓክት እንደምናደርግባቸው ልክ እንደዚህ አዳም ከመጀመሪያ ሲፈጠር ሲመጣ በነሱ ቆም ስለዚህ አባቴን ፍጥረ ጻድቃ ፈጠረ ጻይን ፈጠረ እንዲህ ነው ሲባል ምን ነው ማለት ልጁ ከአቶ አባቱ ጋር ምን አገር ማለት አይደል ማለት አይደል ይጣበቃል ይሄ ቃል ምን ይጣል ማለት ህይወትን ይጣል የማንን ህይወት ይጣል ማለት ለምን ሰው የማንቃሶ የእግዚአብሔር ቃል ሰው ያንን ዘር በልብ ይገባል እዚህ ማንም እግዚአብሔር እውቁ ነው የሚሰብከው
ለበቤት ውስጥ ያንን ዘር ስለሚያገኝ ሰው ሁሉ የእግዚአብሔር መንግስት ስለሚያገኝ ሰው ሁሉ አንድ አይነት የሆነውን ህይወት ማንጸባረቅ ይችላል ማለት ነው። ስለዚህ ህይወት የመጀመሪያው እግዚአብሔር ዓላማ ላንተና ለኔ ያንን ህይወት ነው ተስፋ አድርገን ማለት ነው። ስለዚህ ነው እንግዲህ ህይወትን የሚሰጥ በተባለ ማለት ነው የእግዚአብሔርን አይነት መኖር የምንችልበት ማለት ነው። ፕሬዝ ጋድ ሃሌሉያ። እስኪ ህይወት ተገለጠ ማለት ነው። ኢየሱስ ይብር ላይ መጥቶ ምን አሳየ ምትላተው የሰው ልጅ የመጀመሪያው ህይወት ነው አሳየልን ማለት ነው። አንተና እኔ ቀድሞ ልንኖር የሚገባን ፐርፌክት ላይፍ አሳየልን ማለት ነው። እስኪ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ ነው አናኔ ወላጅ እኔ ብለን እንጠራው ከየትኛው ነው ይችላል ማለት ከምድር ላይ ከወረስከው ህይወት ተነስተን ይብራ ተጠራማል። ደካማ አይደለም፣ ተስፋ ቢስ አይደለም፣ ሀዘንተኛ አይደለም፣ ረሃብተኛ አይደለም። አሁን የእግዚአብሔር ቃል ለመስታወት ሆኖ የመጣው ማለት ነው። ያልተካፈልከውን ህይወት ምን እንድታርግ ያንን መልክ ምን እንድታርገው እንትጥል ማለት አሮጌውን መልክ አስወግዳችሁ አይደል? አይ መልክ ነው እኮ አሮጌውን መልክ ሰው ታውቃላችሁ እንደሚያስብ ነው እኮ ፊቱ ራሱ ምን የሚያደርገው የሚሆነው ማለት ነው። ይብርና በቃ ራሱ ሁሉን ግጭት ያደረገን እኮ ከሮም ትምህርት ተነሳ ነው ማለት ነው። ትክክለኛውን ነገር ብናስብ አካላችን እኮ እንደዛ ነው የሚሆነው። ደስ የሚያሰማ ፍሬስ ጋር ለምን ራሱ የሰዎችን ሐሳብ የሰው ሐሳብ ቦዲ ላይ ምን ያደርጋል አፌክታል በደንብ ራሱ ማለት ነው። እዚህ ግን አሮጌውን ሰው ምን አደርጋችሁ አስወግዱ። አያት ራሳችሁ የጠራችሁበት እግዚአብሔር ያልፈጠረውን ያንን መልክ በትክክለኛው መልክ ምን ማድረግ አለብን ማስወገድ አለብን። ስለዚህ ይሄ ነው ኢየሱስ ክርስቶስ ትክክለኛ ኢሜጅ ሆኖ የመጣው። ማን ትክክለኛ መልክ? የእግዚአብሔር መልክ። ስለዚህ ያንን ህይወት ነው ለመሆን ራሳችን ማድረግ አለብን። ለዚህ ነው በእናንተ ኢየሱስ ክርስቶስ እንዲህ እስኪሳል ድረስ ያማረ ኢማጅን እያደረጋችሁ በዛ መልክ ራሳችሁ እንድታደርጉ እንድትለውጡ በዛ መልክ ራሳችሁ እንድትቀይሩ ያ መልክ እስኪሳል ድረስ ምጥዙኛል ማለት ነው። ለዚህ ነው ኢየሱስ ክርስቶስን ተመልክተ ነው የተባለው። መመልከት ማለት ዝም ብሎ ማየት ይቻላል። በትክክል ኢማጅን አድርገህ ራስህ ምን ማለት የምትቀይርበት። ስለዚህ ዛሬ ያንተና እኔ ህይወት ናቹራል አባቶቻችን የሰጡን ማንነት አይደለም ማለት ይሄ ህይወት ራሱ ተዋጅ ተበተ። በዚህ ህይወት ራስህን አትጥራ ማለት ማንንም በክርስቶስ ነው ምድራ በቃ አረጋው ነገር ካንተ ብላ የክርስቶስ መልክ ነው ማሰባለ እጥላለሁ አልከውን ካል በምድር ላይ ከወረስከው ከቅንት ህይወት ነው ማለት ተፈራለህ ማለት የለም ያላየውን ነገር ልትወርስ አትችልም። ስለዚህ እኛ እግዚአብሔር ማየት ነበረብን፣ ግን በተወየ አጋጣሚ ወተወሰደ ሚስቴክ ሰው እግዚአብሔር ስናያርግ ነው ፐርፌክት ያለው ነው የእኛን ምሳሌ የሆነ ነገር አለም ስናይ ነው። ስለዚህ እንዳየ ነው መክራሃጅ ይቀረዘ ከዛ አሁን ለእግዚአብሔር መጠራሃጅ ምሰጠው ባልተባለ መጠብ ድክም በቅ ምን ዋጋ የሌለ ይዘው ለማለት በዚህ መልክ አለ ማለት ይሄ መልክ አለ በዚህ መልክ ራስን ጠራ ይፈልግ ራስን ከእንግዲህ መጥራት ያለብን እግዚአብሔር በጠራ መልክ። አንዳንዴ ባይብል የሚቃረንብን ከኔቸራችን ተነስቶ ስለሚነግረን አሁን እኛ ሰው እኮ ሀዘንተኛ ነው ስለ ባይብል ላይ ግን በጌታ ምን ይበለ ሁልጊዜ ምን ይበለ እግዚአብሔር ባሰጠ ነገር አልጠራመን እግዚአብሔር ዘንድ ምን አለ የደስታ ሙላ። ስለዚህ ከሱ ዘር ደስታ ተቀብላል። አያችሁ ደስታን ስለተቀበል እግዚአብሔር የነገረ ያለህን ነገር ነው። እስኪ እግዚአብሔር በሉ እስኪ የነገረኝ ነገር ያለኝ ነገር ነው።